እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ ዓለምን አለይኩም ወራህመቱላሂ ወበረካቱሁ ዲና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያኖች ወንድሞቼ ሰላም በያላችሁ ሁላችሁም በያላችሁበት ሰላማችሁ ይብዛ። ለዩቲዩብ ቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ደህና ቆያችሁ እንላለሁ። ዛሬ እንደተለመደው ሌላ ቪዲዮ ተመልሼ መጥቻለሁ። እሱም እንደነው ቀለል ያለ የፒዛ አሰራር ነው ማሳያችሁ ማለት ነው። ወይም እንደምታውቁት ያው በኋላ ላይ ግብአቶችን ጨምራቸዋለሁ ከፒዛውን ስሰራ። አሁን ላይ ግን ዱቄቱን ሳዘጋጅ እስክ ያው እንደምታውቁት አንድ ኩባያ ወተት አለኝ። ለብ ያለ ወተት ለብ አድርጌዋለሁ ማለት ነው። እንደምታውቁት እስክ ባኪንግ ፓውደር አለኝ ማለት ነው። ባኪንግ ፓውደር አለኝ፣ እስክ ስኳር አለኝ፣ እዚህ ደግሞ ዘይት አለኝ፣ የሻይ ቡሽ ዘይት አለኝ። እዚህ ደግሞ እርሾ አለኝ ወይም ካሜራ አለኝ። እዚህ ሶስት ኩባያ ዱቄት አለኝ። እዚህ ጨው አለኝ ማለት ነው። አሁን ወደ አሰራሩ እንሄዳለን። እንደምታዩት ባዶ ሳህን አቅርብ ያለው እስህ። ከዚህ ላይ አንድ የሾርባ ማንኪያ እርሾ አረጋለሁ። ከዛ በኋላ እንደገና የለብ ያለውን ወተት አረጋለሁ። እሱን በጣም ቀለል ያለ የፒዛ አሰራር ማሳያችሁ። እሱን እንደዚህ አድርጌ አዋህደዋለሁ። እንደዚህ ካዋሃድኩት በኋላ ሁለት የሾርባ ማንኪያ ስኳር አረጋለሁ። ይሄ እንደምታዩት ሁለት የሾርባ ማንኪያ ስኳር አረጋለሁ። ከዛ እሱን በደንብ እንደምታዩት ማለት ነው። እርሾውን እና ስኳሩን ወተቱን ከመታሁት በኋላ ለአንድ 10 ደቂቃ ያክል እተዋለሁ ማለት ነው። ከድኜ ጨርቅ ነገር መሆኑን ሌላ ፕላስቲክም ከድኜ ሳህኑን አስቀምጠዋለሁ ማለት ነው። ከዛ ከአስር ደቂቃ በኋላ ተመልሰን እንገናኝ። ይኸው እንደምታዩት ከአስር ደቂቃ በኋላ ተመልሼ መጥቻለሁ። እንደዚህ ኩፍ ብሎልኛል ማለት ነው። ከዛ በመቀጠል አንድ የሻይ ማንኪያ ባኪንግ ፓውደር አረጋለሁ። ባኪንግ ፓውደር ያው ማረገው ለስለስ እንዲልልኝ ስለምፈልግ ነው። ድርቅ እንዳይልብኝ በኋላ ስሰራው ስለምፈልግ ነው ማለት ነው። በተመሳሳይ አንድ ማንኪያ የሾርባ የስኳር ማንኪያ ጨው አረጋለሁ። ከዛ እሱን ካረኩኝ በኋላ እዚህ የሻይ ቡሽ ዘይት አለኝ፣ እሱን አረጋለሁኝ። ከዛ በኋላ እንደዚህ አድርጌ በደንብ አድርጌ አዋህደዋለሁ። ከዛ በዚህ መልኩ ካዋሃድኩት በኋላ አሁን በመቀጠል እዚህ ጋር ሶስት ኩባያ ዱቄት አለኝ፣ ነጩ ዱቄት፣ እሱን ወይም የፍርኖ ዱቄት፣ እሱን ጨምርና አቦካዋለሁ ማለት ነው። እሽት አድርጌ ማሸት ይጠይቃል። እሽት አድርጌ አቦካዋለሁ። አቦክቼ ተመልሰን እንገናኝ። ያው እንዳላሳያችሁ ሳቦካ በስልኩ ባንዲጅ ስለያዝኩ ነው። ስለዚህ አቦክቼ ተመልሰን እንገናኝ ማለት ነው። ይኸው እንደምታዩት በዚህ መልኩ እሽት አድርጌ አብኩቸዋለሁ ማለት ነው። እንደምታዩት በዚህ መልኩ እሽት አድርጌ አብኩቸዋለሁ ማለት ነው። ከዛ ለአንድ ሰዓት ያክል በዚህ በእንትን በፕላስቲክ ሸፍኜ አስቀምጠዋለሁ ማለት ነው። እስከሚወፈልኝ ድረስ አንድ ሰዓት ያክል እንትን እላለሁ ማለት ነው። ሸፍኜ አስቀምጠዋለሁ ማለት ነው። ሲቦካ ተመልሰን እንገናኝ ማለት ነው። ይኸው ሸፍኜዋለሁ ማለት ነው። እንደምታዩት አሁን እንግዲህ አንድ ሰዓት እስከሚሆነው ድረስ እንደዛ አድርጌ አስቀምጠዋለሁ ማለት ነው። ከዛ ሲቦካ ተመልሰን እንገናኝ ማለት ነው። አብራችሁ ይቆዩ፣ ላይክ እያረጋችሁ ማለት ነው። እሺ ውድ ተመልካቾቼ፣ አሁን ከአንድ ሰዓት በኋላ ተመልሼ መጥቻለሁ ማለት ነው። ሊጤ በምታዩት መልኩ በዚህ መልኩ ቦክቶልኛል ማለት ነው። ይሄው እንደምታዩት በጣም በጥሩ ሁኔታ ነው የቦካልኝ ማለት ነው። ስለዚህ አሁን ወደ አሰራሩ እንሄዳለን ማለት ነው። አብራችሁ ቆዩ። እንደምታዩት ይሄን ይመስላል አቦካኩ።
ነው ወደ ስራ እንሄዳለን። የተመልካቾቼ በዚህ መልኩ ዲያምጮ እየዳመኩ ማለት ነው ፒዛዬን እንትን ከዛ በዚህ እቆራርጠዋለሁ ማለት ነው። እንዲህ አድርጌ እቆራርጠዋለሁ ማለት ነው። ልክ እንደምታዩት እዚህ ጋ ያው ቆራርጬ እንትን ብዬ ደምጬ እዚህ አድርጌዋለሁ ማለት ነው ስንያዬ ላይ። አሁን ከዚህ በመቀጠል ያው እዚህ ጋ የማረጋቸው ግብአቶች እዚህ ጋ የፒዛ ሶስ አለኝ የተዘጋጀውን ነው። የቤትም ማዘጋጀት ትችላላችሁ ሶሱን ይሄንን ማለት ነው። ፒዛ ሶስ ነው የሚለው ይኸው እንደምታዩት። ከዛ እዚህ ጋ የወይራ ፍሬ ያለኝ እዚህም በተመሳሳይ ይሄ የወይራ ፍሬ ያለኝ ወይም ዘይቱን ነው ተልባራ ወይና። ከዛ እዚህ ጋር ሽንኩርት አለኝ። እዚህ ጋር ሞዘሬላ ቺዝ አለኝ። ሞዘሬላ ቺዙ ያው ከተላጃ ስለወጣው ተልጁ ነው ስለነበር እንደዚህ ሆኗል። ከዛ እዚህ ጋር ፊልፊል ባረድ ያለኝ። አሁን ከዚህ በመቀጠል የማረገው እንግዲህ እነዚህ ግብአቶች ናቸው። በመጀመሪያ ፒዛ ሶሱን ይሄንን እቀባለሁ ማለት ነው። ይሄው እንደምታዩት ፒዛ ሶሱን ይሄን አድርጌያለሁ ማለት ነው። አሁን ከዚህ በመቀጠል እንደዚህ ህድ እያረኩኝ እቀባዋለሁ ማለት ነው። አደርሰዋለሁ ቀስ እያደረኩኝ። ይሄው እንደዚህ ሶሱን እንደዚህ አድርጌ እቀባለሁ ማለት ነው። ይሄው እንግዲህ ሶሱን እንደዚህ ቀብቼዋለሁ ማለት ነው። ሁሉንም ይሄ በምታዩት መልኩ አሁን ከዚህ በመቀጠል ሞዘሬላ ቺዝ አረጋለሁ። ይሄው እንግዲህ ሞዘሬላ ቺዝ አርጌያለሁ ማለት ነው። ያው ሞዘሬላው ተለጭ ስላስቀመጥኩት እንትን ብሏል ተያይዟል ማለት ነው። እኔ የተጠቀምኩት ሞዘሬላ ቺዝ ይሄን ነው ማለት ነው። ይሄው እንደምታዩት ይሄን ነው የተጠቀምኩት። አሁን ከዚህ በመቀጠል የወይራውን ፍሬ አደርግበታለሁ ማለት ነው። ትንሽ ከጥቁሩ ትንሽ ከንትኑ አረጋለሁ ማለት ነው። ይኸው እንግዲህ የወይራ ፍሬውን እንደዚህ አድርጌያለሁ ማለት ነው። ሁለቱንም አረንጓዴውንም ጥቁሩንም አድርጌበታለሁ ማለት ነው። አሁን ከዚህ በመቀጠል ትንሽዬ ሞዘሬላ ቺዝ ከላይ አረግበታለሁ ማለት ነው። ይኸው እንግዲህ መልሼ ሞዘሬላ ቺዙን አድርጌያለሁ ማለት ነው። አሁን ከዚህ በመቀጠል ፊልፊል ባረዴን አረጋለሁ ማለት ነው። ይኸው እንደዚህ ፊልፊል ባረዴን አረጋለሁ ማለት ነው። ይኸው እንግዲህ ሁሉንም አድርጌያለሁ ማለት ነው። አሁን ይሄንን ፍሩም ለሰላሳ ደቂቃ ያህል እስከሚበስል እሳቱን ቀንሼ አበስለዋለሁ ማለት ነው። ይኸው እንደምታው በዚህ መልኩ ማለት ነው። ከዛ እዚህ ለብቻው አድርጌያለሁ ማለት ነው። ሽንኩርት ያደረኩበት ይሄ ሽንኩርት አላረኩበትም፣ ይሄ ሽንኩርት ያደረኩበት ነው። በምን ያው አንዳንዶቹ ስለማይፈልጉ የሚፈልግ ካለ ሽንኩርት አድርጌበታለሁ ማለት ነው። እናንተ ከዚህም በላይ በቆሎ ማድረግ ትችላላችሁ። ሌላም ነገሮች ፊልፊል አህመር ቀዩን ቢጫውን ማድረግም ትችላላችሁ። እኔ ግን የተጠቀምኩት አህደሩ ነው ማለት ነው። ለዛሬው ይሄን ይመስላል። በስሎ ተመልሰን እንገናኝ ማለት ነው። ሽንኩርቴም በዚህ መልኩ አድርጌዋለሁ ማለት ነው። እንደምታዩት ይታያቸዋል ብዬ ተስፋ አድርጋለሁ። ይህንን አሁን ለሰላሳ ደቂቃ ያክል ፍሩን ውስጥ አበስላለሁ ማለት ነው። በስሎ ተመልሰን እንገናኝ ተመልካቾች። ይህ እንደምታዩት ፒዛዬ በዚህ መልኩ በስሎልኛል ማለት ነው። ይኸው ደግሞ ሽንኩርት የጨመርኩበት ይህን ይመስላል ማለት ነው። እንደምታዩት በጣም በቀላል ሁኔታ ነው ማለት ነው። በቀላሉ እንደዚህ መስራት ትችላላችሁ ማለት ነው። ይህን ይመስላል ፒዛ አሰራሪ። ቪዲዮን ከወደዳችሁት ላይክ ማድረጋችሁን አትርሱ፣ ሸር ማድረጋችሁን አትርሱ። ለዩቱብ ቻናላችን ደግሞ አዲስ የሆናችሁ ሰብስክራይብ አድርጉ። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። አላህ ሀገራችንን ሰላም አለ ያድርግልን። ሁላችንም በያለንበት አላህ ይጠብቀን፣ ሀገራችንም ሰላሙን ያምጣላት። እና የዛሬው የፒዛ አሰራሪ ይህን ይመስላል ማለት ነው። ቪዲዮን ከወደዳችሁት ላይክ አድርጉ፣ ሸር ማድረጋችሁንም አትርሱ። አዲስ የሆናችሁም ደግሞ ለቻናላችን ቤተሰብ ሁኑ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ ዓለምን